ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት የመረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭም ያልተሰሙ አዳዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮአችንንም ሁላችሁም እያበረታታችሁን ላይክ እያደረጋችሁ እንድትጀምሩት በአክብሮት እንጠይቃለን። የአውሮፓ ቻምፒየንስ ሊግ ትላንትና ተጠባቂ አንድ መርሃ ግብር ተደርጓል። ዛሬም እንዲሁ በአውሮፓ ቻምፒየንስ ሊግ ሌላኛው አንድ ጨዋታ ወደ ፍጻሜ የሚያልፈው ቡድን እንግዲህ የሚለይበት አንድ ጨዋታ ይደረጋል። የመጀመሪያ ዙር ጨዋታ ነው። የመልስ ጨዋታው ደግሞ ሳምንት ነው የሚደረገው። ዛሬ በሲግናል ኤዱና ፓርክ ስቴዲየም ነው ቦሩሲያ ዶርትመንድና ፓሪስ ሳን ዠርማን ጨዋታቸውን የሚያደርጉት። ስለ እነዚህ ጨዋታና ስለ ትላንትናው ጨዋታም አንዳንድ ጉዳዮችን እናነሳለን። በቡድን ዜናዎቻችን እንደተለመደው አርሰናልን፣ ማንቸስተር ዩናይትድን፣ ማንቸስተር ሲቲ፣ ሊቨርፑል፣ ቸልሲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ ስፖርታዊ መረጃዎች እንደ ቅደም ተከተላቸው ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛችኋለሁ። ለቻናላችን አዲስ ከሆናችሁ እንደተለመዳችሁ ፍቅራችሁንም እያሳያችሁን ላይክም ሰብስክራይብም እያደረጋችሁ አብራችሁኝ እንድትቆዩ እጠይቃችኋለሁ። ኮሜንት ቦክሱ የእናንተ ነው። የፈለጋችሁትን ሀሳብ ልታንሸራሽሩበት ትችላላችሁ። እኛም አሪፍ የምንላቸውን ሀሳቦች ደግሞ ወልሰን ወደ እናንተው የምናደርስ ይሆናል። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። የአውሮፓ ቻምፒየንስ ሊግ ተጠባቂው ጨዋታ ትላንትና ምሽት ቀጥሎ ተደርጓል። ትላንትና ምሽት በአሊያንዝ አሬና ጀርመን ላይ ነው ይህ ጨዋታ የተደረገው። እንዲሁ ደግሞ ሁለቱ ትልልቅ ቡድኖች በተለይም በአውሮፓ ቻምፒየንስ ሊግ ትልቅ ልምድ ያላቸው ተብሎ የሚጠቀሱ ሁለት ትልልቅ ቡድኖች ናቸው ትላንትና ጨዋታቸውን ያደረጉት፣ ሪያል ማድሪድ ከባየር ሚኒክ። ሜዳው ደግሞ ጀርመን ላይ እንደመሆኑ በባየር ሚኒክ አሊያንዝ አሬና ስቴዲየም ነበር ጨዋታው የተደረገው። ሁለቱ ቡድኖች እንግዲህ ያደረጉትን ጨዋታ ሳይሸናነፉ ጨዋታቸውን በአቻ ውጤት ነው ማጠናቀቅ የቻሉት። ሪያል ማድሪድ ትላንትና ከሜዳው ውጪ በመጓዝ በአሊያንዝ አሬናም አቻ ተለያይቶ ተመልሷል። በአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ የመጀመሪያ ዙር ጨዋታ ነው ሪያል ማድሪድ ከባየር ሚኒክ ጋር ያደረገውን ጨዋታ ሁለታቻ በሆነ ውጤት ማጠናቀቅ የቻለው። የሎስ ብላንኮዎቹን ግቦችም ቪኒሽስ ጁኒየር ነው ትላንትና ማስቆጠር የቻለው። ሁለቱንም ጎሎች ማስቆጠር ችሏል። አንዱን በፍጹም ቅጣት ምት ነው ያስቆጠረው። ለባየር ሚኒክ ደግሞ ሃሪኬንና ሊሮይ ዛኔ ናቸው ጎሎቹን ከመረብ ጋር ማሳረፍ የቻሉት። ብራዚላዊው ተጫዋች ቪኒሽስ ጁኒየር በዘንድሮ የውድድር ዓመት በሁሉም ውድድሮች 21 ግቦችን አስቆጥሮ 11 ኳሶችን ደግሞ አመቻችቶ ማቀበል ችሏል። ቪኒ ጁኒየር ከ2021-22 የውድድር ዓመታት ወዲህም ከየትኛውም ተጫዋች በበለጠ በአውሮፓ ቻምፒየንስ ሊግ 31 የግብ አስተዋጽኦችንም በማድረግ በቀዳሚነት የተቀመጠ ተጫዋች ነው። ቪኒ ጁኒየር በ20 ግቦችም አራተኛው የሪያል ማድሪድ የአውሮፓ ቻምፒየንስ ሊግ ከፍተኛ ግብ አስቆጣሪ መሆንም የቻለበትን ውጤት ነው ትላንትና ማስመዝገብ የቻለው። ትላንትና ከዛም በተጨማሪ ደግሞ ሁለት ጎሎችን ማስቆጠር ችሎ ተከትሎ እንግዲህ የአውሮፓ ቻምፒየንስ ሊግ የትላንትናው ጨዋታ የጨዋታው ኮከብ ተብሎም የተመረጠው ይህ ብራዚላዊ ወጣት ኮከብ ነው። የመልስ ጨዋታው በሚቀጥለው ሳምንት ሮብ በኤል ኢስታዲዮ ሳንቲያጎ ቤርናቢው የሚደረግ ይሆናል። የአውሮፓ ቻምፒየንስ ሊግ የፍጻሜው ተፋላሚ ቡድንም በቀጣይ ሳምንት በሚደረገው ጨዋታ ነው እልባት የሚያገኘው። ባየር ሚኒክ ከሜዳ ውጪ ነው በቀጣይ ከሳንቲያጎ ቤርናቢው ላይ ከሪያል ማድሪድ ጋር የሚጫወተው። በአንጻሩ ሪያል ማድሪድ ከሜዳቸው ውጪ በአሊያንዝ አሬና ትላንትና ያደረጉትን ጨዋታ 2-2 በሆናቸው ውጤት ነው ማጠናቀቅ የቻሉት። ዛሬም ጨዋታዎች ቀጥለው ይደረጋሉ። በተለይም ዛሬ በአውሮፓ ቻምፒየንስ ሊግ አንድ ጨዋታ ይደረጋል። በሲግናል ኢዱና ፓርክ ቦሩሲያ ዶርትመንድ ፓሪስ ሳን ዠርሜንን የሚገጥምበት ጨዋታ ነው የሚደረገው። ቦሩሲያ ዶርትመንዶች አትሌቲኮ ማድሪድን ጥለው ማለፋቸው ይታወሳል። በአንጻሩ ደግሞ ፓሪስ ሳን ዠርሜን በዚህ ሳምንት መጨረሻ እንግዲህ የፍሬንች ሊግ ዋን ሻምፒየን መሆናቸውን አረጋግጠዋል የኬሊያን ምባፔው ቡድን። ፓሪስ ሳን ዠርሜን ደግሞ እንዲሁ ከባርሴሎና ጋር ነበር የተደለደሉትና ባርሴሎናን ጥለው ማለፋቸውን እናስታውሳለን። ዛሬ ደግሞ በሲግናል ኤዱና ፓርክ ሁለቱ ቡድኖች ምሽት 4 ሰዓት ላይ ጨዋታቸውን የሚያደርጉ ነው የሚሆነው። የመልሱ ጨዋታ ደግሞ በፓርክ ደስፕሪንስ ሳምንት ላይ የሚደረግ መርሃ ግብር ነው። ወደ ሌሎች መረጃዎቻችን እንውሰዳቸው። የኤሪክ ቴን ሃግ ስህተት ከሮናልዶ ጋር መጣላቱ ነው ብሏል ዌስሊ ሽናይደር። ኔዘርላንዳዊው የቀድሞው የኢንተር ሚላን ተጫዋች የሆነው ዌስሊ ሽናይደር ኤሪክ ቴን ሃግ ከክሪስቲያኖ ሮናልዶ ጋር መጣላት እንዳልነበረበት ነው የገለጸው።
ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት የሰራው ትልቁ ስህተት ከክሪስቲያኖ ሮናልዶ ጋር መጣላቱ ነው። ቴንሃግ ከሮናልዶ ጋር የአሰልጣኝነት ክብሩን አጥቷል። ኤሪክ ቴንሃግ መጀመሪያ ሮናልዶን ከክለቡ ሲያስወጣ ትልቅ ክብር የሚያገኝ መስሎት ነበር። ነገር ግን የሆነው በተቃራኒ ሆኖበታል ሲል ነው የቀድሞ የኢንተር ሚላንና የኔዘርላንድ ብሔራዊ ቡድን ተጫዋች የነበረው ዌስሊ ሽናይደር ሀሳቡን የሰጠው። እናንተስ ውድ ቤተሰቦቻችን በዚህ ጉዳይ ላይ ሀሳባችሁ ምንድን ነው? እናንተም ሀሳቦቻችሁን ልታሰፍሩልን ትችላላችሁ። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራቸው። የሲቲ የወሩ ምርጥ ተጫዋች ማን ይሆናል? በአሰልጣኝ ጆሴፍ ፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች የወርሃ ሚያዝያ የወሩ ምርጥ ተጫዋች ሶስት እጩዎቻቸውን ይፋ አድርገዋል። በዚህ መሰረትም ፊል ፎውደን፣ ኬቨን ዴብሮይና እና እንዲሁ ሄስኮ ግቫርዲዮል የማንቸስተር ሲቲ የወሩ ምርጥ ተጫዋች እጩ ውስጥ መካተት የቻሉ ተጫዋቾች ናቸው። ሶስቱም አስደናቂ ወርን ነው በዚህ ወር ማሳለፍ የቻሉት። ከሶስቱ ተጫዋቾች ማነው የሲቲ የወሩ ምርጥ ተጫዋች የሚለው በቀጣይ ሳምንት ይፋ ይደረጋል። ኤፍ ኤ ካፕና ፕሪምየር ሊጉን እናሸንፋለን ያለው ደግሞ ሮድሪ ነው። የማንቸስተር ሲቲው አማካይ የሆነው ሮድሪ ሁለት ዋንጫዎችን ማሸነፍ እንደሚፈልጉ ገልጿል። ከአውሮፓ ቻምፒየንስ ሊግ የተሰናበትንበት መንገድ ትክክል ባይሆንም ነገር ግን አሁንም እጃችን ላይ ሁለት ዋንጫዎች ይቀሩናል። የአራት ፍጻሜ ጨዋታዎችን እናደርጋለን። እንዲሁም ኤፍኤ ካፕን ለማሸነፍም 90 ደቂቃ ይቀረናል። እናም ኤፍኤ ካፕና ፕሪምየር ሊጉን ማሸነፍ እንፈልጋለን ሲልም ነው ሮድሪ የተናገረው። ዋንጫው የማንቸስተር ሲቲ ነው ብሏል። የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ሮይ ኪን የእንግሊዝ ፕሪምየር ሊግ ዋንጫ የማንቸስተር ሲቲ እንደሆነ ነው የገለጸው። እንግሊዝ ፕሪምየር ሊግ አሸናፊ ማንቸስተር ሲቲን የሚሆነው የቀሩትን ጨዋታዎች አራት ብቻ ናቸው። እናም በእነዚህ ጨዋታዎች ሲቲ ነጥብ ይጥላል የሚል እምነት የለኝም። ስለዚህም ለእኔ ዋንጫው የማንቸስተር ሲቲ ነው ሲልም ተናግሯል። የዌስትሃም ዩናይትዱ ተጫዋች የሆነው ሉካስ ፓኩዌታ በአንጻሩ ከማንቸስተር ሲቲ ጋር ስሙ መያያዙ ይታወቃል። በክረምቱ የዝውውር መስኮትም እንዲሁ እሱን ለማስፈረም ፍላጎት ነበራቸው ማንቸስተር ሲቲዎች። ነገር ግን እንግዲህ በስፖርት ውርርድ ምክንያት እንግዲህ ሳይሳካላቸው ቀርቶ ነበርና አሁን ላይ ስሙ ከማንቸስተር ሲቲ ጋር መያያዙን ተከትሎ በቀረበለት ጥያቄ የውድድር ዓመቱን ማጠናቀቅ ይኖርብኛል ሲል ነው ይህንን ዓመት መጨረስ እንዳለበት የተናገረው። ይህንን የውድድር ዓመት ማጠናቀቅ አለብን በማለትም ንግግሩን የጀመረው ሉካስ ፓኩዌታ አያይዞም በዌስትሃም ደስተኛ አይደለም ወይ ካልከኝም ውሸት ነው የሚሆነው ሲል ነው የተደመጠው። አርሰናልን የተመለከቱ መረጃዎችን እናገራችሁ። እንደሚታወቀው አርሰናል በክረምቱ የዝውውር መስኮት ትልቅ ትኩረት ሰጥቶ ከሚሰራባቸው ቦታዎች አንዱና ዋነኛው የአማካይ ስፍራ ነው። ከሰዓታት በፊት ዴቪድ ኦርነስቲን እንዳስነበበው ከሆነ አርሰናል ለጆርጂኒዮ አዲስ ኮንትራት አቅርቦለታል ተብሏል። ጆርጂኒዮም ኮንትራቱን እንደሚፈርም ነው የሚጠበቀው። ይህ ደግሞ ጋናዊው አማካይ ቶማስ ፓርቴ በአርሰናል የመጨረሻው ሲዝን ላይ እንደሆነና በክረምቱ የዝውውር መስኮትም ሊሸጥ እንደሚችል ሰፊ ድል እንዳለው ነው እያመለከተ የሚገኘው። ቶማስ ፓርቴ ከአትሌቲኮ ማድሪድ ከመጣ በኋላ ለአርሰናል ጥሩ የሚባል ግልጋሎትን መስጠት የቻለ ተጫዋች ነው። ነገር ግን ተደጋጋሚ የሚደርስበት ጉዳት ለአርሰናል ሰዎች እንግዲህ ይህ ተጫዋች መሸጥ ያለበት ሰዓት ላይ እንደሚገኙ ነው እየገለጹ የሚገኙት። ስለዚህም እንግዲህ ቶማስ ፓርቴ በክረምቱ የዝውውር መስኮት የሚለቅበት እድል ሰፊ ነው። እንዲሁ ጆርጂኒዮ ኮንትራት ለማራዘምም ንግግር እያደረገ ነው። የእንግሊዝ ፕሪምየር ሊግ መሪ የሆነው የሰሜን ለንደኑ ክለብ አርሰናል የወርሃ ሚያዝያ የወሩ ምርጥ ተጫዋች አራት እጩዎቻቸውን ይፋ አድርገዋል። በዚህ መሰረትም ማርቲን ኦዴጋርድ፣ ሊሃንድሮ ትሮዛርድ እና ካይ ሃቨርትስ እንዲሁም ቤን ዋይት በእጩነት መቅረብ የቻሉ ተጫዋቾች ናቸው። ነገር ግን አብዛኞቹ ግምቶች ለካይ ሃቨርትስ የተሰጡ ናቸው። ሁሉም እንግዲህ በሚባል መልኩ አስደናቂ ወርን ማሳለፍ ችለዋል። ነገር ግን ካይ ሃቨርትስ በዚህ ወር እጅግ አስደናቂ ጊዜን ነው ማሳለፍ የቻለው። እናንተስ ከአርሰናል ደጋፊዎች የሆናችሁ በተለይም የወሩ ምርጥ ተጫዋች ለእናንተ ማን ነበር? ግምቶቻችሁ ልታስቀምጡልን ትችላላችሁ። ቀደም ብለን እንዳነሳውና እንደጠቆምናችሁ ጆርጂኒዮ አዲስ ኮንትራት እየቀረበለት ይገኛል። የሰሜን ለንደኑ ክለብ አርሰናል ለጣሊያናዊው የመሃል ሜዳ ተጫዋች ለሆነው ጆርጂኒዮ አዲስ ኮንትራት ማቅረባቸው ነው ይፋ የተደረገው። በአሰልጣኝ ሚኬል አርቴታ ስብስብ ውስጥም ወሳኝ ተጫዋች የሆነው የ32 ዓመቱ የመሃል ሜዳ ተጫዋች ጆርጂኒዮ አዲሱን ኮንትራት ይፈርማል ተብሎ እንደሚጠበቅም ነው የሚነገረው። ባለፈው ዓመት በ12 ሚሊዮን ፓውንድ ከቼልሲ መድፈኞቹን የተቀላቀለው ጆርጂኒዮ በዚህ ዓመትም ለአርሰናል በሁሉም ውድድሮች 35 ጨዋታዎችን ማድረግም ችሏል። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራቸው። ዩናይትድ ሜሰን ግሪንውድን መሸጥ እንደሚፈልግ ነው እየተነገረ የሚገኘው። ማንቸስተር ዩናይትድ በሚቀጥለው ክረምት የተጫዋቾች የዝውውር መስኮትም እንግሊዛዊውን ተጫዋች የሆነው ሜሰን ግሪንውድን ለመሸጥ ማሰባቸው ነው እየተገለጸ የሚገኘው። በውሰት ለሄታፌ እየተጫወተ የሚገኘው ሜሰን ግሪንውድ በማንቸስተር ዩናይትድ ቤት ያለው ኮንትራት በ2025 ላይ የሚጠናቀቅ ነው የሚሆነው። ቀስጣኖቹ የመጀመሪያ ምርጫቸው ሜሰን ግሪንውድን በመሸጥ ያለባቸውን የፋይናንሻል ፌር ፕሌይ ችግርንም ለማስተካከል እንደሆነ ይነገራል።
እንደ ሌሎች ክለቦች ማለትም እንደ አርሰናልና እንደ ማንቸስተር ሲቲ ሁሉ የዩናይትድ የወሩ ምርጥ ተጫዋች እጩዎችም ይፋ ተደርገዋል። በአሰልጣኝ ኤሪክ ቴንሃግ የሚመራው ማንቸስተር ዩናይትድ የወርሃ ሚያዝያ የወሩ ምርጥ ተጫዋች ሶስት እጩዎቻቸውን ይፋ አድርገዋል። በዚህ መሰረትም ብሩኖ ፈርናንዴስ፣ አሌሃንድሮ ጋርናቾና ሃሪ ማጓየር የወርሃ ሚያዝያ የማንቸስተር ዩናይትድ የወሩ ምርጥ ተጫዋች እጩዎች ሆነው መቅረባቸው ነው የተገለጸው። ዋንጫ በማሸነፍ የውድድር ዓመቱን መጨረስ እንፈልጋለን ያለው ደግሞ ካፕቴን ብሩኖ ነው። ፖርቱጋላዊው የማንቸስተር ዩናይትድ ተጫዋች ብሩኖ ፈርናንዴስ ዓመቱን በዋንጫ የመጨረስ እድል እንዳላቸው ነው የገለጸው። ስለ ወደፊቱ ብዙም አላስብም። ይህ የውድድር ዓመት በግልም ይሁን በቡድን ደረጃ እንደጠበቅኩት አይደለም። ነገር ግን አሁንም ዓመቱን በዋንጫ የመጨረስ ትልቅ እድል አለን። ከዛም ለቀጣዩ ዓመትም እንዘጋጃለን ሲል ነው ብሩኖ ፈርናንዴስ የተናገረው። የማንቸስተር ዩናይትዱ አዲሱ ሲኢኦ የሆነው ኦማር ቤራድ የሚያምንበት አንድ ነገር አለ። እሱም የትኛውም ወደ ክለቡ የሚመጣ ተጫዋች በሁለት ዓመታት ውስጥ የተጠበቀውን ያክል ያገለገለ ከሆነ ነው የሚያመጣው። ከዛ በተጨማሪ ግን ያመጣቸውም ተጫዋቾች ለሁለት ዓመታት የተጠበቀበትን ያክል የማያገለግል ከሆነ መሸጥ አለበት ብሎም ያምናል። ለዚህም ይመስላል ዘቴሌግራፍ በዋነኝነት ከአሊሃንድሮ ጋርናቾ፣ ራስመስ ሆይሉንድና ኮቢ ማያኖ ውጪ ሁሉም ሙሉ ስብስቡ በክለቡ እንደሚቆይ ማስተማመኛ ያልተሰጠው። በዩናይትድ በክረምቱ በፍጹም ለድርድር የማይቀርቡ ተጫዋቾች ራስመስ ሆይሉንድ፣ አሊሃንድሮ ጋርናቾና ኮቢ ማያኖ እንደሆኑ ተነግሯል። ከፍተኛ ገንዘብ የሚጠየቅባቸውና የመቆየት እድላቸው ሰፊ የሆኑ ተጫዋቾች ደግሞ ብሩኖ ፈርናንዴስ፣ ማርከስ ረሽፎርድ፣ ሊሳንድሮ ማርቲኔዝ፣ ሜሰን ማውንት፣ ዲየጎ ዳሎ፣ ሉክ ሾው፣ አንድሬ ኦናና ና አማድ እንዲሁም ካምብ ዋላ እንደሆኑ ይነገራል። ተገቢ ዋጋ ከቀረበ ደግሞ የሚሸጡና በገበያው ላይ የሚቀርቡ ተጫዋቾች አሮን ዋን ቢሳካ፣ ቪክተር ሊንድሎፍ፣ ስኮት ማክቶሚናይ፣ አንቶኒ፣ ሃሪ ማጓየር፣ ክሪስቲያን ኤሪክሰን፣ ታይለር ማላሲያ ና አልታይ ባይንደር። ከክለቡ መልቀቃቸው የማይቀር የሚመስሉ ተጫዋቾች ደግሞ ካሴሜሮ፣ ራፋኤል ቫራን፣ ፋኩንዶ ፔልስትሪ፣ ሃኒባል መጅቢር፣ ሳንቾ፣ ግሪንውድ ና ዊሊያምስ እንደሆኑ ነው የሚታወቀው። የዩናይትድ ስታንዱ ዘጋቢ የሆነው ማርክ ጎልብሪጅ ደግሞ በሰሞኑ የማንቸስተር ዩናይትድ ተጫዋቾች የመልቀቅ ዘገባዎች ዙሪያ ያነሳው ሀሳብ አለ። ማንቸስተር ዩናይትድ ለመፍጠር እየሞከሩ ያሉት አዲስ የክለቡ ስርዓት ማንም ተጫዋች ጠንክሮ እስካልሰራ ድረስ በክለብ ውስጥ ያለው ቦታ እየተረጋገጠ አይደለም የሚል ነው። ማርክ ጎልብሪጅ እንደሚያምነው ከሆነ ስለ ማንቸስተር ዩናይትድ ተጫዋቾች በክለብ ውስጥም በአይን ነኬነትና ሊለቁ ስለሚችሉ ተጫዋቾች የወጡት ዘገባዎች የቡድኑን መንፈስ ከመረበሽ ይልቅ ጠንካራ ስነ ልቦና ያላቸው ተጫዋቾች ደካማ ስነ ልቦና ካላቸው ለመለየት ይጠቅማል ነው የሚለው። ጎልብሪጅ እንዳለውም ጠንካራ አመለካከት ያላቸው ተጫዋቾች ክለቡ ይለቃል የሚል ዘገባ በተደጋጋሚ ሲሰራባቸው እኔንም አይሸጡኝም፣ ጠንክሬ ሰርቼ ራሴን አሳይቼ የዚህ ፕሮጀክት አባል እሆናለሁ ሲሉ፣ ደካማ ስነ ልቦና ያላቸው ግን ክለቡ እያደረገ ባለው ለውጥ ደስተኛ አይደለሁም፣ ልክ አይደለም ይላሉ ሲልም ነው የገለጸው። እንዲሁም ደግሞ ማርክ ጎልብሪጅ እኚህ የተጫዋቾቹ በክረምቱ የመልቀቅና የመቆየት ዘገባዎችም ስንዴውን ከገለባው የሚለዩበት መንገድም ሲል ነው የገለጸው። ያለምንም ቅድመ ሁኔታ የሚፈጸሙ ዝውውሮች እንዳሉ ነው የሚታመነው። ማንቸስተር ዩናይትድ በመጪው የክረምት የዝውውር መስኮት የመሃል ተከላካይ፣ አማካኝና አጥቂ ለማስፈረም የወሰነ ሲሆን እነዚህ ቦታዎች ላይ የሚደረገው ፊርማ እንግዲህ ከሚሸጡ ተጫዋቾች በሚገኘው ገቢ ላይ ወይም ደግሞ በሌላ ቅድመ ሁኔታ ላይ የተመሰረተ አይደለም ብሏል ሳሙኤል ሎሃረስት። በማንቸስተር ዩናይትድ ራዳር ውስጥም ሊገቡ ይችላሉ ተብለው የሚገመቱ በርከት ያሉ ተጫዋቾች ያለው በአውሮፓ እግር ኳስ የባለፉት እንግዲህ የውድድር ዓመታት ድንቅ ብቃትን እያሳዩ የሚገኙት እንደ ጄማል ሙሲየላና ፍሎሪያን ቬርትስ ያሉ ታዳጊ ተጫዋቾች በዚህ ክረምት ለዝውውር ገበያው ሊቀርቡ ይችላሉ። እናም ይህንንም ተከትሎ በማንቸስተር ዩናይትድ ራዳር ውስጥም ሊገቡ ይችላሉ ተብሎ ነው ግምት የተቀመጠው። የሊቨርፑል መረጃዎችን የምናጋራበት ሰዓት ነው። ሊቨርፑል የስፖንሰሩን ውል አድሷል። የመርሲሳይዱ ክለብ ሊቨርፑል ከዓለም አቀፉ የኢንሹራንስ ኩባንያ ኤኤክስኤ ጋር የነበራቸውን ለስድስት ዓመታት የዘለቀ የስፖንሰርሺፕ ስምምነት ማደሳቸው ይፋ ተደርጓል። ሊቨርፑል ከተቋሙ ጋር ለተጨማሪ አምስት ዓመታት የሚቆይም የስፖንሰርሺፕ ስምምነት መፈረማቸውን የተገለጸው ይህንም ተከትሎ በሚቀጥሉት አምስት ዓመታት ኤኤክስኤ የሊቨርፑል የልምምድ የማሊያ ላይ ስፖንሰርና የልምምድ ማዕከሉ ስያሜን መብት ባለቤት ሆኖ የሚቀጥል እንደሆነ ነው የተገለጸው። የሊቨርፑልና የቶትናም ጨዋታን ማን ይመረዋል? የፊታችን እሁድ በመርሲሳይዱ ክለብ ሊቨርፑልና በሰሜን ለንደኑ ክለብ ቶትናም መካከል የሚደረገው ተጠባቂ የሊግ ጨዋታን የሚመሩት ዳኛ ይፋ ተደርገዋል። በአንፊልድ ስቴዲየም የሚደረገውን ተጠባቂ ጨዋታ የ42 ዓመቱ ዳኛ ፖል ቴርኒ በመሃል ዳኝነት እንደሚመሩት ሲገለጽ፣ ስኮት ሌጀር ደግሞ በበኩላቸው ጨዋታውን በቫር ዳኝነት እንደሚመሩት ነው የተነገረው።
ሊቨርፑል መሐመድ ሳላህን ለማቆየት እየሰራ ነው። የመርሲሳይዱ ክለብ ሊቨርፑል አመራሮች ግብፃዊውን የፊት መስመር ተጫዋች መሐመድ ሳላህን በክለቡ ይቆያል ብለው እንደሚጠብቁ ተናግረዋል። በቅርቡ ከኔዘርላንድ አሰልጣኝ አርሌ ስሎት ጋር ከስምምነት ላይ የደረሰው ሊቨርፑል የፊት መስመር ተጫዋቹ መሐመድ ሳላህ በቀጣይ በክለቡ ይቀጥላል ብለው እንደሚጠብቁ ነው የተናገሩት። በዚህ አዲስ ከሚቀጠሩት አሰልጣኝ አርኔ ስሎት ጋርም የሚቀጥለው የውድድር ዓመት ሳላህ እንዲያሳልፍ የክለቡ ኃላፊዎች ምኞት እንደሆነም ተገልጿል። መሐመድ ሳላህ በሚቀጥለው ዓመት ውሉ መጠናቀቁን ተከትሎ ከክለቡ ጋርም ስለመለየቱ እስካሁን ያለው ነገር ባይኖርም ቢያንስ ግን የሚቀጥለው የውድድር ዓመትን በሊቨርፑል እንደሚያሳልፍ ነው የሚጠበቀው። ባሳለፍነው ሳምንት መጨረሻ ላይ ሊቨርፑል ከዌስትሃም ዩናይትድ ጋር ነጥብ በተጋራበት ጨዋታ ከአሰልጣኝ የርገን ክሎፕ ጋር ከገባው አለመግባባት ጋር በተያያዘ ከክለቡ ሊለቅ ይችላል የሚሉ መላመቶች እንደነበሩ ነው የሚታወሰው። የመሐመድ ሳላህ፣ ቨርጂል ቫንዳይክ እና ትሬንት አሌክዛንደር አርኖልድ ውል በ2025 መጠናቀቁን ተከትሎ እነዚህን ተጫዋቾች ለማቆየት ለአዲሱ የሊቨርፑል ስፖርቲንግ ዳይሬክተር ሪቻርድ ሂውዝ የቤት ስራ እንደሆነ ነው የተነገረው። የሪያል ማድሪድ የወሩ ምርጥ ተጫዋች ማን ይሆናል? በአሰልጣኝ ካርሎ አንቾሎቲ የሚሰለጥነው የላሊጋው መሪ ሪያል ማድሪድ የወርሃ ሚያዝያ የወሩ ምርጥ ተጫዋች አምስት እጩዎችን ይፋ አድርገዋል። በዚህ መሰረትም ሮድሪጎ ጓይስ፣ ቪኒሺየስ ጁኒየር፣ ዳኒ ካርቫሃል፣ ሩዲገር እና ፌዴ ቫልቬርዴ የወርሃ ሚያዝያ የሪያል ማድሪድ የወሩ ምርጥ ተጫዋች እጩ ሆኖ መቅረብ ችለዋል። በአርሰናልና በቶትንሃም መካከል ያለው ልዩነት ትንሽ ነው ብለዋል የቶትንሃሙ ተጫዋች ዲያን ኩሊሴቭስኪ። በአርሰናልና በቶትንሃም መካከል ትልቅ ልዩነት እንደሌለ ነው የገለጸው። አርሰናሎች ከኛ የተሻሉ አይደሉም፣ ነገር ግን ትንሽ የበሰሉ ተጫዋቾችን ይዘዋል። ልዩነታችን ይሄ ነው። አርሰናሎች ትልቁ እድላቸው ከቆመ ኳስ ማስቆጠራቸው ነው። በዚህ ደግሞ ከኛ የተሻሉ ናቸው። እኛም 3-0 እየተመራን ነበር፣ ነገር ግን ውጤቱን ወደ 3-2 ማጥበብ ችለናል። በሁለተኛው አጋማሽ ድንቅ እንቅስቃሴን አሳይተናል። ያንን እንቅስቃሴ በመጀመሪያው አጋማሽ ብናሳይ አርሰናሎች ላያሸነፉን ይችላሉ ሲልም ነው የተናገረው። ባርሴሎና በርናርዶ ሲልቫን ለማስፈረም ቢፈልግም ግን በክለቡ በኩል የተወሰኑ ስጋቶች አሉ። በርናርዶ ሲልቫ በላሚን ያማል ቦታ ላይ ስለሚጫወት ለተጫዋቹ እድገትም ገደብ ይሆናል ብለው ይሰጋሉ። በርናርዶ መሀል ሜዳ ላይ ስለሚጫወት ደግሞ ባርሴሎና የግዴታ አንድ አማካይ ተጫዋች መሸጥ አለበት። ማንቸስተር ሲቲ ከበርናርዶ ሲልቫ ዝውውር ከ50 እስከ 60 ሚሊዮን ዩሮም ይፈልጋል። ባርሴሎና 30 ዓመት ለሞላው ተጫዋች ይህን ያክል ገንዘብ ደግሞ ማምጣት እንደማይፈልግ ነው የተገለጸው። ብራይተን ታዋቂ ሐኪም ሊቀጥር ነው። በዚህ ዓመት በጉዳት ምክንያት እየተፈተነ የሚገኘው የፕሪምየር ሊጉ ክለብ ብራይተን የጀርመኑ ክለብ አይንትራክ ፍራንክፈርት ታዋቂ ሐኪም የሆነው ፍሎሪያን ፒፋብን ሊቀጥር መሆኑ ነው ዘገባዎች የሚያሳዩት። ጀርመን ውስጥ እውቅናን ካተረፉ የስፖርት ሐኪሞች መካከል ቀዳሚው እንደሆነ የሚነገርለት ፍሎሪያን ፒፋብ በቀጣይ የብራይተን ሙሉ የሕክምና ኃላፊነትን ይረከባል ተብሏል። ፍራንክፈርት የሐኪሙን እንግዲህ የሕክምና መንገዶችን መጠቀም ከጀመረ ወዲህ በዓመታት በቡንደስሊጋው አነስተኛ የጡንቻ ጉዳቶች ያጋጠመው ክለብ መሆኑን የተነገረው ብራይተን ለዝውውሩም 250 ሺህ ዩሮ እንደሚከፍሉ ሲነገር፣ ሐኪሙ በቀጣይ ሐምሌ ወር ስራውን እንደሚጀምርም ነው የሚጠበቀው። ከዝነኛው ነጭ ማሊያ ጀርባ በርካታ ክለቦች በዘመናት ታሪካቸው ውስጥ መለያቸውን የሚሆን ባጃቸውን ቀይረዋል። በሪያል ማድሪድ ቤት ግን ይህንን ታሪካዊ ዘመናትን የተሻገረ ማሊያና የዘውድ ምልክትም ያለበት ባጅ ለመቀየር ማሰብ በደጋፊው ዘንድ ከባድ ቁጣ ሊቀሰቅስ ይችላል። በአውሮፓ እጅግ ስኬታማ ከሚባሉ ክለቦች አንዱና ዋነኛው የስፔኑ ኃያል ክለብ ሪያል ማድሪድ ነው። ሪያል ማድሪድ በስኬቱና በዓለም ከዋክብት በመሰብሰብም ብቻም ሳይሆን በዝነኛው ነጭ ማሊያም ይታወቃል። ይህም የ14 የቻምፒየንስ ሊግ ዋንጫዎች አሸናፊ ቡድን ሎስ ብላንኮቹ ነጮቹ የሚል ቅጽል ስምም አሰጥቷቸዋል። በዚህ ማሊያ ላይ የሰፈረው የዘውድ አርማ ወይም ምልክት ሌላኛው መገለጫ ነው። ለመሆኑ ሪያል ማድሪድ ነጩ ማሊያ እንዲሁም ደግሞ የዘውድ ምልክቱን ምን አገናኛቸው? በዘንድሮ የውድድር ዓመት የላሊጋውንም የቻምፒየንስ ሊጉንም ዋንጫ በማንሳት በአውሮፓም በሀገሩም ያለው የበላይነትን በማሳደግ መንገድ የሚገኘው ሪያል ማድሪድ ከአልፍሬዶ ደስቴፓኖ እንዲሁ ደግሞ እስከ ዚነዲን ዚዳን ከዚያም እንደ ክሪስቲያኖ ሮናልዶ ሌሎችም ዘመን የማይሽራቸው ከዋክብት ቤት ነው። 1902 ላይ የተመሰረተው ኃያል ክለብ ከመቶ ዓመታት በላይ በዘለቀው ታሪኩም ኮከቦች ተፈራርቀውበታል፣ ታሪክም ተቀይሮበታል። አንድ ያልተቀየረ ነገር ቢኖር ዝነኛው ነጭ ማሊያ ብቻ ነው። ሪያል ማድሪድ የዓለማችን ኃያል ክለብ የሆነበትና መገለጫው የሆነበት ነጭ ማሊያም ለዘመናት የለበሰው ከሌላ ክለብም ኮረጆ ነው። ያ ክለብ ደግሞ በእንግሊዝ መዲና ለንደን የሚገኘው አማተር ክለብ ኮረንቲያን እግር ኳስ ክለብ ይሰኛል።
የማድሪድ መስራቾች ፓትሪሺዮ እንዲሁ ደግሞ ፌሌክሲ ካሴዳ በ20ኛው ክፍለ ዘመንም መቀመጫው ለንደን ያደረገ ክለብ ጎብኝተው ነበር። በዚህ ጉብኝታቸው ኮረንቲያን የሚለብሰው ነጭ ማሊያ የተማረኩት የማድሪድ መስራቾች እንግዲህ ወደ ሀገራቸው ሲመለሱ የተወሰኑ ነገሮችን አሻሽለው ክለባቸውን ዛሬ ላይ የነገሰበትን ነጭ ማሊያን እንዲለብስ ወሰኑ። በ1920 የማድሪድ ማሊያና ዲዛይን የቀለም ለውጪ በማቅረብም ተሞክሮ ነበር። ይሁን እንጂ በወቅቱ የክለቡ ፕሬዝደንት የነበሩት ፔድሮ ፓረጌስ የተለመደውን ነጭ ማሊያ መቀየር የክለቡን ባህል እንደ መናድ ይቆጠራል ብለው ቀጣዩ ትውልድም እንዳይሞክረው ገስጸው መለሱ። የእንግሊዙ ሊድስ ዩናይትድ በዚህ መልኩ ተመሳሳይ የሆነውን የሪያል ማድሪድ ነጩን ማሊያ በ1960ዎቹ የኮረጀ ክለብ ሆኖ ብቅ ብሏል። የዮርክሻየሩ ክለብም በሰማያዊና ቢጫ ቀለም ሲጫወት ቢታይም ይበልጥ የሚታወቀው ግን በነጩ ማሊያ ሲሆን ቅጽል ስማቸውም እንደ ማድሪዶቹ ነጮቹ ይሰኛል። ሌላ የማድሪድ መገለጫ በነጩ ማሊያ ላይ የሚገኘው የዘውድ ምልክት ወይም ደግሞ ባጅ ነው። ይህ የዘውድ ምልክት ያለበት አርማ ከ1920 ጀምሮ የስፔን ንጉሳዊ ቤተሰቦች የክለቡ የበላይ ጠባቂ ከሆኑ ጀምሮ ነበር ማሊያው ላይ የታየው። ክለቡ የመጀመሪያ ማድሪድ እግር ኳስ ክለብ ነበር ስያሜው። 1920 ላይ ግን የስፔን ንጉስ አልፎንሶ 13ኛ የክለቡ የበላይ ጠባቂ ንጉሳውያን ቤተሰቦች መሆናቸውን ተከትሎ ሪያል የሚለውን ስያሜ ማድሪድ ከሚለው ስም ፊት ተጨመረለት። ሪያል በስፓኒሽ ቋንቋ ሮያል የሚል የእንግሊዝኛ ትርጓሚ ያለው ሲሆን ሪያል ማድሪድ የሚለው ስያሜም የንጉሳውያን ክለብ እንደማለት ነው። ስፔን 1931 ላይ ሪፐብሊክ ስትሆን በማድሪድ ማሊያ ላይ ያለው የዘውድ ምልክት ላይ ዘውድ የደፋ አንበሳ ምልክት ተጨመረ። ከአስር ዓመታት በኋላም ደግሞ 1941 ላይ የስፔን ዘውዳዊ ስርዓት ሲመለስ ግን የሪያል ማድሪድን ባጅ ወደ ቀድሞ ተመለሰ። በዚህም ካለፉት 80 ዓመታት በላይ ሳይቀየር እያገለገለ ይገኛል። በርካታ ክለቦች በዘመናት ታሪካቸው ውስጥም ማሊያቸውን የሚሆን ባጃቸውን ቀይረዋል። በሪያል ማድሪድ ቤት ግን ይህንን ታሪካዊና ዘመናትን የተሻገረ ማሊያና የዘውድ ቀለም ያለበትን ባጅ ለመቀየር ማሰብ በደጋፊው ዘንድም ከባድ ቁጣን ሊቀሰቅስባችሁ ይችላል። የፕሪሚየር ሊግ ክለቦችን ለሁለት የከፈለው ረቂቅ ህግ። የክለቦች ወጪን ረቂቅ ህግ በተመለከተ ሁለት የማንቸስተር ከተማ ክለቦችና አስተን ቪላ የተቃውሞ ድምጽ ሲሰጡ ቸልሲ ድምጽ ያልሰጠ ብቸኛው ክለብ ሆኗል። ሌሎች 16 ክለቦች ግን የድጋፍ ድምጽ ሰጥተውታል። የእንግሊዝ ፕሪሚየር ሊግ ክለቦች የወጪ ክፍያን ለመወሰን በወጣው አዲስ ህግ ላይ ለመወሰን ድምጽ ሰጥተዋል። አዲሱ ረቂቅ ህግ የፕሪሚየር ሊግ ክለቦች አንድ ቡድን ለደሞዝና ለወኪል እንዲሁም ለዝውውር ክፍያ ምን ያክል ወጪ ማውጣት እንዳለባቸው ገደብ የሚያስቀምጥ ነው። ረቂቅ ህጉ ተግባራዊ ከመሆኑ በፊት የፕሪሚየር ሊጉ ክለቦች በሰጡት ድምፅም ለሁለት ተከፍለዋል። ማንቸስተር ዩናይትድ፣ ማንቸስተር ሲቲና አስተን ቪላ ረቂቅ ህጉ ተግባራዊ እንዳይሆንም የተቃውሞ ድምፅ የሰጡ ክለቦች ናቸው። ቼልሲዎች ደግሞ ድምፅ እንዳልሰጡ ነው የተዘገበው። ሌሎች 16 ክለቦች ግን ረቂቅ ህጉ እንዲጸድቅ የይሁንታ ድምፅ ሰጥተዋል። የሊጉ ክለቦች ወጪን የሚገደበው ረቂቅ ህግም የሊጉ ክለቦች ከቴሌቪዥን ገቢ ጋር በተያያዘ የሚያገኙት ዝቅተኛ ገቢ ጋር የተያያዘና እሱን መሰረት ያደረገ መሆኑን ተጠቁሟል። ረቂቅ ህጉ የተዘጋጀው ቻምፒየንስ ሊግን ከመሳሰሉ ታላላቅ ውድድሮች ከፍተኛ ገቢ ያላቸው የፕሪሚየር ሊግ ክለቦች የገንዘብ ጡንቻቸውን ተጠቅመው በተጫዋቾች ዝውውር፣ በወኪሎች ክፍያና በተጫዋቾች ደሞዝ በትንንሽ ክለቦች ላይ እየወሰዱ የሚገኙትን ፍትሐዊ ያልሆነ ተጠቃሚነት ለማካካስ በማሰብ መሆኑ ነው የሚታወቀው። ገና ከወዲሁ እንግዲህ የሊጉን ክለቦች ለሁለት ሰንጥቆ ማስማማት ያልቻለው ረቂቅ ህግም ዝርዝሩ ይፋ ያልተደረገ ሲሆን የመጨረሻ ረቂቅ ህጉ ክለቦቹ በመጪው ሰኔ በጉዳዩ ላይ ዳግም ተሰባስበው ይወያዩበታል ተብሎም ነው የሚጠበቀው። ይህ ረቂቅ ህግ በየጊዜው እንግዲህ እየናረ የመጣውን የክለቦች ወጪ ለመቆጣጠርም ይረዳል ተብሎ እየታመነበት ሲሆን ክለቦች አሁን የሚያወጡትን የደሞዝና ሌሎችም የተለያዩ ወጪዎች ላይ ተጽዕኖ እንደማይኖረው ግን የተለያዩ ምንጮች ዘገባዎችን አውጥተዋል። ይህም ማለት ግን ክለቦች አሁን ላይ እንግዲህ የሚያወጡትን ገንዘብ እንዲቀንሱ ባያደርግም ከዚህ በላይ ግን ወጪያቸውን እንዳያድግ ሊገድባቸው ይችላል። ረቂቅ ህጉ ተቃውሞ ድምፅ ከሰጡት ክለቦች አንዱና የሶስትዮሽ ዋንጫ አሸናፊ ማንቸስተር ሲቲ ባለፈው ዓመት ከፍተኛ ወጪ ያወጣና ትልቅ በጀት የያዘ ክለብ ነው። ሲቲ አምና ለወጪዎቹ 423 ሚሊዮን ፓውንድ በጀት በመመደብም የፕሪሚየር ሊጉ ክለቦች በጀት ሪከርድን መስበሩ ይታወሳል። ከዚህ በጀት ውስጥም ለወኪሎች 51.5 ሚሊዮን ፓውንድ በማውጣትም ከፕሪሚየር ሊግ ክለቦች ቀዳሚ ሆኖ የተቀመጠ ክለብ ነው። ሳውዝሃምተን በአንጻሩ ባለፈው ዓመት ከቴሌቪዥን ገቢ 104 ሚሊዮን ፓውንድ በማግኘት ዝቅተኛው ክለብ ሲሆን ከሚያገኘው ዝቅተኛ ገቢ አኳያ የፕሪሚየር ሊጉን የፋይናንሻል ፌር ፕሌይ ህግን ጠብቆ ወጪውን ከገቢው እንዳይበልጥም ለማድረግ ከነ ሲቲ አይነት ትልልቅ ገቢ ካላቸው ክለቦች ጋር በገበያ ውስጥ ተወዳዳሪ መሆን አይቻለውም።
አዲሱ የክለቦች የወጪ ረቂቅ ህግ ግን ትልቅ ገቢ ያላቸውና ትርፋማ ክለቦች እንደፈለጉት ከፍተኛ ገንዘብ በማውጣት በዝቅተኛ ገቢ ኪሳራ ውስጥም ላለመግባት ከሚፈጠሩ ክለቦች ጋርም የመመጣጠን ያለመ መሆኑን የተነገረው። እንደ ታይምስ ዘገባ ከሆነ የማንቸስተር ዩናይትድ ከ27% በላይ ድርሻን የገዙት የኢኒዮስ ባለቤት ሰር ጂም ራትክሊፍ ረቂቅ ህጉን ተቃውመውታል። እዚህም ምክንያታቸው ደግሞ ከሌሎች ትልልቅ የአውሮፓ ሊጎች አኳያ ህጉም የእንግሊዝ ክለቦች ተወዳዳሪ አያደርጋቸውም የሚል ነው። ከፍተኛውን የዩናይትድ ድርሻ የያዙት የግሌዘር ቤተሰቦችም በአዲሱ ረቂቅ ህግ ዙሪያ እንደማይስማሙና ተቃውሞ እንዳላቸው ነው የታይምስ ዘገባ የሚጠቁመው። ከቤለር ሜዳ እስከ ቤልጅየም ሜዳውን አንለቅም ያሉት የቤለር ታዳጊዎች የቅዱስ ጊዮርጊስ ክለብ ታዳጊን እየገጠመ ነው። አሰልጣኝ ስዩም የሚያለማምዳቸው ልጆች ብቻ ሳይሆን ከዚያኛው ወገን ያሉትን በጥሞና ይመለከታሉ። በድንገት የአንድ ታዳጊ ኳስ አያያዝና አጨዋወት ትኩረቱን ሰበው። ይህ ታዳጊ ከቤለር 15 ሜዳ የበቀለው የ14 ዓመቱ ባዩ ነበር። በኢትዮጵያ እግር ኳስ አፍቃሪ ልብ ውስጥም በብዙ የሚታወስ ነው። እግር ኳስን ከልጅነት እስከ እውቀቱ ተጫውቷል። አሁንም ቢሆን ከክቧ ኳስም አራቀም። የቅዱስ ጊዮርጊስ እግር ኳስ የክለብ የቡድን መሪ ሆኖም አገልግሏል። ባዩ ሙሉ የመጀመሪያውን የምስራቅ አፍሪካ የታዳጊዎች ሻምፒዮና ለኢትዮጵያ ዋንጫ ይዘው ከመጡ ተጫዋቾች መካከልም አንዱ ሲሆን በጊዜው የእርሱ ድርሻ ጉልህ ነበር። ከዚህ ሌላ ኬንያ ባዘጋጀችው የሴካፋ ሻምፒዮና ላይም ኮከብ ተጫዋች ሆኖ ለመመረጥም በቅቷል። በምስራቅ አፍሪካ ውድድርም ኢትዮጵያ ለመጀመሪያ ጊዜ ከሀገር ውጪ ሩዋንዳ ላይ ዋንጫ ስታነሳ በፍጻሜው ጨዋታ ላይ የሻምፒዮኖቹን ሁለት ግቦች አስቆጥሯል። ባዩ ለቅዱስ ጊዮርጊስ ሁለት ዓመታት በዋናው ክለብ ተሰልፎ ተጫውቷል። በፕሮፌሽናል ተጫዋችነትም ቢሆን በር ከፋች ነው። በቤልጅየም ሀገር ለረጅም ጊዜ ለተለያዩ ክለቦችም ተጫውቷል። አንጋፋዋ የቀበና ቤለር ሜዳ ያበቀለቻቸው የሀገር ባለቶች ተርታም የሚመደብ ተጫዋች ነው። የቤለር ሜዳ በኢትዮጵያ በተለይም በአዲስ አበባ ተወላጆች ዘንድ ትልቅ ቦታ አለው። ቀበና መድኃኔዓለም ቤተ ክርስቲያን አካባቢ የሚገኘው ይህ ሜዳ በርካታ አንጋፋ እግር ኳስ ተጫዋቾችን አፍርቷል። ቤለር በርካታ አንጋፋ ተጫዋቾች የወጡበት ነው። ሜዳው እግር ኳስን ከንጋት ጀምሮ ሰማዩ ለአይን እስኪዝ ድረስም የአካባቢው ተወላጆችና ከሌላ ሰፈር የሚመጡ ታዳጊዎችም ዛሬም ድረስ የሚጫወቱበት ነው። የያኔው ታዳጊ ባዩ ደግሞ ከዚህ ሜዳ ጀርባ በሚገኙ መንደሮች ውስጥም ነበር ተወልዶ ያደገው። ጊዜው 1971 ዓመተ ምህረት ነው። ንጉሴ ገብሬ፣ ሰለሞን ኃይለ ማርያም እና ሲሳይ ሽፈራውን የመሳሰሉ አንጋፋ ተጫዋቾችን ተመልክቶ ኳስ እያቀበለ ነው ያደገው። ባዩ እግር ኳስ በልጅነት ልቦና ውስጥም ትልቅ ስፍራ እንዲኖረው አንጋፋ ተጫዋቾች ድርሻች ነበራቸው። ለቤለር ታዳጊዎች እግር ኳስ ከምንም ነገር በላይ ነው። እንደ መዝናኛ ጊዜ ማሳለፊያና ተስፋ ያለው ጎበዝ እግር ኳስ ተጫዋችም የመሆን ህልም እንደ ማሳኪያ ያገለግላል። በዚህ ድል ውስጥ ያለፈው ባዩ በፍቅር ከሚያንከባልላት ኳስ ጋርም የእድሜ ዘመን ወዳጅነትን መሰረተ። ከትምህርት ቤት መልስ እንዲሁም በእረፍት ቀንም በቤለር ሜዳ ላይ ከእድሜ እኩዮቹ ጋር ይጫወታል። ውድድሮች ከሌሎች አካባቢ ልጆች ጋር ያደርጋሉ። የአካባቢ ሰዎችና እግር ኳስ እንግዲህ እግር ጥሏቸው በስፍራው የሚያልፉ ሰዎችም ይህንን ፍልሚያ ልክ እንደ ስቴዲየም በመክበብ ይመለከቱት ነበር። ይህ ደግሞ ለታዳጊው ትልቅ ተጫዋች ለመሆንም ህልም ለነበረው ባዩ ትልቅ የሞራል መንገድ ነው። ባዩ የሰባተኛ ክፍል ተማሪ ሆኗል። 12ኛ ዓመቱንም ይዟል። በሰፈሩ እግር ኳስ ውድድሮች ቀበሌ ያዘጋጅ ነበር። ባዩ እድሜው ደረጃው ቡድኖችን ተዋቅረዋል። እሱ እድሜው ገና ቢሆንም የእግር ኳስ ችሎታው ጥሩ ስለነበር በቢ ቡድን ውስጥም ሊመረጥ ቻለ። የእድሜ ልዩነቱ እጅግ ሰፊ ቢሆንም አብሯቸው ልምምድ ያደርግ ነበር። በአንድ ዓመት ያክል እዚህ ስብስብ ውስጥ ውድድሮችንና ልምምዶችን ሲሰራ ቆየ። ሆኖም ግን ቡድኑ በተለያዩ ምክንያቶች ፈረሰ። እነባዩም የመበተን አደጋ ገጠማቸው። ነገር ግን የሰፈር ልጆች ተሰባስበው አዲስ ቡድን በግላቸው ጥረት አቋቋሙ። አሰልጣኙ በራሳቸው ሾመውም የቀበሌው ማሊያን ማግኘት ስለቻሉ ልምምዳቸውን ቀጠሉ። ቀይና ሰማያዊ የቤለር ልጆች መለያ የባዩ የመጀመሪያ ቡድን ሆነ። ከሰፈራቸው እየወጡ ውድድሮችን ማድረግ ጀመሩ። ከስድስት ቀበሌ ከላይ ሰፈር ቀበና ልጆች፣ ከአራት ኪሎና ከሾላ ልጆች ጋር ውድድር ማድረግም ጀመሩ። ባዩ በወቅቱ የፊት መስመር ተጫዋች በመሆን በጨዋታ ላይም ብዙ ጎሎችን ያስቆጠር ነበር። ጊዜው 1985 ዓ.ም ነው። ባዩና እግር ኳስ እስካሁን የግንኙነታቸው ገመድ አልተበጠሰም፣ እንዲያውም ወዳጅነታቸው ይበልጥ ጠንክሯል። በሳምንት 3 ጊዜ በቤለር ሜዳ ከጓደኞቻቸው ጋር ልምምድ ያደርጋሉ። አንጋፋውን የጣሊያን ቡድን ዩቬንቱስን ስም የያዘ ክለብም አቋቁመዋል። የ14 ዓመት ታዳጊ ባዩና ጓደኞቹ እንደተለመደው ልምምድ ለመስራትም በቤለር ሜዳ ተገኝተዋል። በአዲስ አበባ ተወዳጅ ስለሆነው ትልልቅ የእግር ኳስ ክለቦችም አልፎ አልፎ በዚህ ስፍራ እየመጡ ልምምድ ያደርጉ ነበር።
ክለቦቹ ታዳጊ ልጆችንም ይመለምሉ ነበር። የዚያን ዕለት ደግሞ ተራው የአንጋፋት እና ተወዳጁ ቅዱስ ጊዮርጊስ ነበር በአጋጣሚ በስፍራው ተገኝቷል። አሰልጣኝ ስዩም ከበደ ከሚያሰራቸው የቅዱስ ጊዮርጊስ የሲ ቡድን ልጆች ነበሩ። መለማመጃ ሜዳ በማጣታቸው ምክንያትም በዚህ ስፍራ ተገኝተዋል። እነባዩ ደግሞ በሜዳው ላይ እየተጫወቱ ነበር። በጊዜው ስዩም ሜዳውን ለልጆቹ እንዲለቅ ሲጠይቅም ባዩና አንዳንድ ጓደኞቹ ቅዱስ ጊዮርጊስ ትልቅ ክለብ ስለነበር ወደ ዳር ወጡ። አንዱ ጓደኛቸው ግን አሻፈረኝ አለ። በወቅቱ ሜዳው ላይ አለመግባባት በመፈጠሩ የባዩ ቡድንና የጊዮርጊስ ቡድን ግጥሚያ እያደረጉ ልምምድ እንዲያደርጉ ተገደዱ። ይህንን አጋጣሚ ደግሞ ያልተጠበቀ ነገር እንዲከሰት አደረገ። ጨዋታው ተጀምሯል። ሜዳውን አንለቅም ያሉት የቤለር ታዳጊዎች የቅዱስ ጊዮርጊስ ክለብ ታዳጊዎችን እየገጠሙ ነው። አሰልጣኝ ስዩም የሚያለማምዳቸው ልጆች ብቻ ሳይሆን ከዚያኛው ወገን ያሉትንም በጥሞና ይመለከታል። በድንገት የአንድ ታዳጊ ኳስ አያያዝና ጨዋታ ትኩረቱን ሳበው። ይህ ታዳጊ ከቤለር ሜዳ የበቀለው የ14 ዓመቱ ባዩ ነበር። ስዩም ጨዋታውን አቋርጦ ወደ እሱ እንዲመጣ አደረገው። የመጀመሪያ ጥያቄው በክለብ ትጫወታለህ ወይ የሚል ነበር። አረ በፍጹም በማለት ባዩ መለሰ። በድጋሚ ወደ ሜዳው እንዲገባና እንዲጫወት ጠይቀው። ባዩ አሁንም በተመሳሳይ ድርጊት ማራኪ የእግር ኳስ እንቅስቃሴን አደረገ። ስዩምም የባዩን ችሎታ በማድነቅም ለክለብም መጂ ይጫወት እንደሆነ በድጋሚ ጠየቀው። እሱ ግን በሰፈር ካቋቋሙት ክለብ ውጪ እንደማይጫወት አስረግጦ ነገረው። በአጨዋወቱ ልምድ ያለውና ታዋቂ ክለቦች ጋር የሚጫወት ይመስል ነበር። የቅዱስ ጊዮርጊስ ታዳጊ ቡድን ውስጥም ለመሰለፍ ጊዜ ያልወሰደበት ባዩ በዚያው ዓመት ቡድኑ ቻምፒየን በመሆኑ ድሉን ከጓደኞቹ ጋር አጣጣመ። በወቅቱ በነበረው እግር ኳስ ከታዳጊ ቡድኑ ወደ ቢ ቡድንና ዋናው ቡድን ለማደግም ቢያንስ ከሶስትና አራት ዓመታት በላይ ይወስድ ነበር። ሆኖም ባዩ ወደ ቢ ቡድን ለመሸጋገር ይህንን ጊዜ ያልወሰደበትም ነበር። ሁለት የውድድር ዘመንን እንዳሳለፈ ለዋናው ቡድን ለልምምድ ተጠራ። በወቅቱ ብሔራዊ ቡድኑ ለኢንተርናሽናል ጨዋታ 9 ልጆች ከቅዱስ ጊዮርጊስ መውሰዱ ለባዩ ወደ ዋናው ቡድን መሄድም ትልቅ እድልን ፈጥሮለት ነበር። ባዩ ለዋናው ቡድን ቢመረጥም የልምምድ ሰዓቱ ከትምህርቱ ጋር በመጋጨቱ መቅረት ጀመረ። ወቅቱ 1987 ዓ.ም ነው። እሱ ደግሞ የ11ኛ ክፍል ተማሪ ነው። የዋናው ቡድን አሰልጣኝ አስራት ኃይሌ በባዩ ብቃትና ታዳጊነት ተስቧል። እሱን ማጣት ባይፈልጉም ሙሉ ለሙሉ ካምፕ እንዲገባ ጠየቀው። ባዩ አስራት የጠየቀውን እድል ለማመን አልቻለም። ማንም በዚህ ፍጥነት ለዋናው ቡድን ተመርጦም አያውቅም። ለእግር ኳስ ጨዋታ ፍቅርም እንግዲህ ያለው የአሰልጣኝ አስራት ጥያቄን በደስታ ተቀብሎም ወደ ካምፕ ገባ። ይህ ደግሞ ከአንጋፋዎቹ ሙሉጌታ ከበደ፣ ተስፋዬ ኡርጌቾ፣ አሸናፊ ሲሳይ እንዲሁም ዮሴፍ ሰለሞን ከመሳሰሉ ተጫዋቾች ጋር እግር ኳስ መጫወት አስችሎታል። በቅዱስ ጊዮርጊስ ቤት በተቀያሪነት ያገኘውን የመሰለፍ እድል ሌላ በር ከፈተለት። የአሰልጣኝ ስዩም አባተ አይኖች በባዩ እግሮች ላይ አረፉም። ወደ ኬንያ ለሚጓዘው ታዳጊ ብሔራዊ ቡድን ተሰላፊ እንዲሆንም ተመረጠ። አሁን አገሩን ሊወክል ነው። ይህ ሂደት ደግሞ የእውነትም ባዩ የእግር ኳስ መፈጠሩን ቁልጭ አድርጎ የሚያሳይ ነበር። በኬንያ ሞምባሳ በተካሄደው የታዳጊዎች የሴካፋ ውድድር ሁሉንም ጨዋታዎች ላይ በመሰለፍ እንዲሁም በፍጻሜው ጨዋታ 2 ግቦችን ከመረብ ጋር በማሳረፍም ታሪክ መስራቱን ጀመረ። በ1988 ዓ.ም በቅዱስ ጊዮርጊስ ቤት ባዩ ሙሉ የመሰለፍ እድልን አገኘ። በመሃል ተጫዋችነትና በግራ መሃል ተከላካይነት ሙሉ ዓመቱን ተጫወተ። በታዳጊ ብሔራዊ ቡድኑ ላይ ያሳየው ምርጥ ብቃትም አሰልጣኝ ስዩም አባተን ከማስደሰቱም በላይ ክለቡ እምነት እንዲጥልበት አድርጎ ነበር። የእግር ኳስ ሕይወቱንም ወደፊት በእድገት መስመር ላይ መክነፉን ቀጠለ። ከዚያ ዓመት የኢትዮጵያ ሻምፒዮና፣ የአሸናፊዎች አሸናፊን ጨምሮ የጥሎ ማለፍ ዋንጫን ባዩ ከክለቡ ጋር ለመሳም በቅቷል። ብሔራዊ ቡድኑን መወከል ቀጥሏልና ኮካኮላ ምስራቅና መካከለኛው አፍሪካ የታዳጊዎች ዋንጫ ላይ በ1988 ዓ.ም መጨረሻ ላይ ተሳታፊ ሆነ። በዚያ ቡድን ላይ ባዩ አምበል ከመሆኑ ሌላ የኢትዮጵያ ሻምፒየን ስትሆነ በኮከብ ተጫዋችነት ተመርጧል። ውድድሩ ደግሞ ተጨማሪ ሲሳይ ይዞለት ብቅ ብሏል። ባዩ ምን ገጥሞት ይሆን? ያልሄደበት መንገድ የለም። የኮካኮላ የምስራቅና መካከለኛው አፍሪካ የታዳጊ ዋንጫ ላይ ዓለም አቀፍ ደላሎች ተገኝተው ተጫዋቾችን የመመልመል ስራ የሚሰሩ ነበር። የአጋጣሚ የመልማዮችን አይን በባዩ ላይ እንዲያርፍ አደረገው። ይህ ደግሞ የፕሮፌሽናል እግር ኳስ ተጫዋችነት የመሆን ህልሙን ያሳካበት ጅምር ነበር። መልማዩ ወደ ቤልጅየም ክለቦች ሄዶ ሙከራ እንዲያደርግ ጥያቄውን አቀረበለት። ከእርሱ ጋር የቡድን አጋሩ ጌትነት ሞላም ባይኖርም እጩ ተመራጭ ነበር። 1989 ዓ.ም ባለፈው ክረምት ለባዩ የመጣውን እድል እውን የሆነበት ነው። በውድድር ዘመኑ መሀል ላይ ለሙከራ ወደ ቤልጅየም እንዲሄድ ጥሪ ቀረበለት። አስፈላጊውን ጉዳይ አጠናቆም ወደ ቤልጅየም አቀና። በዚያም ለቤልጅየሙ ሎክረን ክለብ ፈረመ። ባዩ በወቅቱ እድሜው ትንሽ ነበር። በዚያ ላይም የሀገሪቷን ቋንቋ አይችልም።
በክለቡ ለአንድ ዓመት ከመንፈቅ ቢፈረምም በወቅቱ የተለያዩ አለመግባባቶች ይፈጠሩ ነበር። ተገቢውን ጥቅማ ጥቅም አለመከፈሉ አንድ ችግር ነው። ይህ ጉዳይ ተደምሮ በዚያው በቤልጅየም ባዩን የሚፈልግ የሶስተኛ ዲቪዚየን ክለብ ለመፈረም ቻለ። ባዩ አሁን ላይ ሆኖ የቤልጅየም ቆይታውን ያስታውሳል። የእግር ኳስ ደረጃቸው ከፍተኛ እንደነበርም ይናገራል። ዘረኝነትን የመሰሉ አንዳንድ ችግሮች ይገጥሙት እንደነበር ግን አልደበቀም። ችግሮቹን ተቋቁመው ፕሮፌሽናል እግር ኳስ ተጫዋችነትን አሳክቷል። ቤልጅየም ለሶስት ዓመታት ቆይታን ካደረገ በኋላ ለእረፍት ወደ ሀገሩ የመምጣት እድል ገጠመው። በ1992 ዓ.ም ፕሮፌሽናል ተጫዋች ለመሆን ትልቅ መሰረት ጥሎልኛል በማለት ሁሌም ከሚያመሰግነው አሰልጣኝ አስራት ኃይሌ ጋር በድጋሚ ተገናኘ። አስራት በወቅቱ የብሔራዊ ቡድኑ አሰልጣኝ በመሆን ይሰራ ነበር። ባዩ ብሔራዊ ቡድኑን ወክሎ እንዲጫወት ፍላጎት ነበረው። ሆኖም በጊዜው ብቸኛው ፕሮፌሽናል ተጫዋች መሆኑም እየታወቀ ብሔራዊ ቡድኑን ወክሎ እንዲጫወት ጥያቄ ሲያቀርብም ያገኘው ምላሽ ተገቢ አልነበረም። ፌዴሬሽኑ ባዩን በእግር ኳስ ውስጥ ባሉ ክለቦች ተጫውተህ መታየት አለብህ የሚልም ምላሽ የመስጠት ቅሬታ ፈጥረውበት ነበር። አሰልጣኝ አስራት ኃይሌ ግን የባዩን የእግር ኳስ ክህሎት በሚገባ ያውቅ ስለነበር ቡድኑን እንዲቀላቀል ይፈልግ ነበር። በወቅቱ ፌዴሬሽኑ ለባዩ የሰጠው ምላሽ የሀገር ውስጥ ስፖርት ቤተሰብና የመገናኛ ብዙሃንን ያነጋገረ ነበር። በነገሩ ቅር የተሰኘው ባዩ ወደ ክለቡ መመለስ ስለነበረበት ወደ ቤልጅየም ተጓዘ። ከአንድ ወር በኋላ ግን ከኢትዮጵያ አንድ የስልክ ጥሪ ደረሰው። ከእግር ኳስ ፌዴሬሽን ነበር። ብሔራዊ ቡድኑ የሴካፋ ውድድር ስላለበት በውድድሩ መጋበዙ ተገለጸለት። ኢትዮጵያ ሄዶ በነበረበት ሰዓትም ጉዳዩ ባለመግባባት ቢጠናቀቅም ጥሪውን እምቢ ማለት አልፈለገም። ምክንያቱም አገሩን ወክሎ እንዲጫወት ነው የተጋበዘው። በ1994 ዓ.ም ዋናው ብሔራዊ ቡድን ለሴካፋ ውድድር ወደ ሩዋንዳ ይጓዛል። ባዩም ከፌዴሬሽኑ ጥሪ ደርሶታል። ሆኖም ግን ቡድኑን የተቀላቀለው ጉዞ ሊያደርግም አንድ ቀን ሲቀረው ነበር። በቡድኑ ጋር ልምምድ ባያደርግም ፕሮፌሽናል ልምዱ ከጓደኞቹ ጋር በቶሎ እንዲላመድ አስችሎታል። በአምስት ጨዋታ ላይ አራት ግቦችን በማስቆጠርም ኢትዮጵያ ለመጀመሪያ ጊዜ ዋንጫውን እንድታነሳ የአንበሳውን ድርሻ ተወጥቷል። በወቅቱ ብሔራዊ ቡድኑ ዋንጫውን ወደ ሀገሩ ይዞ ሲመጣ በአዲስ አበባና በተለያዩ ክልል ከተሞችም ከፍተኛ ፈንጠዝያ ተፈጥሮ እንደነበር ነው የሚታወሰው። እርሱም ለረጅም ጊዜ ሀገሩን ወክለው ስኬታማ መሆን ምኞቱንም ስለነበር በውጤቱ የልቡ ደረሰ። ባዩ ሙሉ የሴካፋ ዋንጫን ከሀገሩ ጋር ካነሳ በኋላ በተለያየ ጊዜ ጥሪ የደረሰው ለብሔራዊ ቡድኑ ተሰልፏል። ከቤልጅየም ወደ የመን በመጓዝም በታይዝ ከተማ የአልሳካር ክለብንም ተቀላቅሎ ለሶስት ዓመታት ተጫውተዋል። የአልሳካር ክለብ ከ37 ዓመታት በኋላ ዋንጫውን ሲያነሳ ዮርዳኖስ አባይ ከአሰልጣኝ ስዩም ከበደ ጋር በመሆን ክለቡን ባለታሪክ አድርገውታል። በየመን ቆይተውም ስኬታማ ጊዜን ካሳለፈ በኋላ ወደ ቤልጅየም በመመለስ ለአርአርሲ ጌልት ፈርሞ ረዘም ላሉ ዓመታት ተጫውተዋል። ቤለር እንግዲህ ቤለር ሜዳ ላይ የተጠነሰሰው የባዩ የእግር ኳስ ሕይወት የግዴታ አንድ ቦታ መጠናቀቅ ነበረበት። በይፋም እንደ አውሮፓውያኑ አቆጣጠር በ2014 ጫማውን ሰቅሏል። ከተጫዋችነት ራሱን ቢያገለም ሙሉ ለሙሉ ግን ከእግር ኳስ ሕይወት አልራቀም። በቅዱስ ጊዮርጊስ ክለብ ውስጥም በቡድን መሪነት አገልግሏል። ከቀድሞ ክለቡ ጋርም በድጋሚ በሌላኛው የሕይወት መስመርም ተገናኝቷል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮችንን ላይክ እያደረጋችሁ ለወዳጅ ዘመድም ሼር እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘው። ውድ ቤተሰቦቻችን